አስካዬ እውነት ለመናገር ደስ ብሎኛል። ምክንያቱም ስትልኝ ቡድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? በያላችሁበት ሰላምና ጤና እየተመኘሁላችሁ ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ? የሰርግ ወቅቱ ያው አልቋል። ያ ማለት ፋሲካ ማለት ነው። ለማንኛውም ብላድ ሰው መልክት ነው የመጣሁት። እሷም ፋሲካ ኢትዮፕ ትባላለች፣ ብዙዎቻችሁ ታውቋታላችሁ። እንደኔ ደግሞ አረብ ሀገር ሰርታ ወር ገና አልሞላትም። የሞላት አልመሰለኝም በእርግጠኝነት፣ ወይ ወር ሞልቷት ሊሆን ይችላል። ዛሬ እንግዲህ ሰርፕራይዝ አድርጋናለች ማለት ነው። በሚገርም ሁኔታ ሰርፕራይዝ ታደርጋለች፣ እኛንም ሰርፕራይዝ አድርጋናለች። ምክንያቱም በታዋቂ ዩቱበሮች ቀለበት አድርጋለች ማለት ነው። ፋሲካዬ እንኳን ደስ አለሽ፣ እንኳን ለዚያ በቃሽ፣ እንኳን ወደ ትዳሩ አለም በሰላም መጣሽ። አንቺ ብቻ አውቀሽበታል ቶሎ ብለሽ ተሰብስበሻል ማለት ነው። ብዙዎቻችን የአረብ ሀገር ሴቶች እንደገባን መዝናናት ያምረናል፣ ብዙ ነገር ያምረናል፣ ሌላ ቦታ መሄድ ያምረናል። እና ያው እዛ ታፍነን ስለከረምን እሷ ደግሞ ይህንን እንትን አላለችም። ያው እንደመጣች ወደ ቪዲዮ አለም ነው የገባችው ማለት ነው። ወደ ስራ ሁሉም የተንቢ ምትሏት ከሶስት ቀን በኋላ እንደው አረ ወደዛው ነው። ልክ እንደገባች ኢትዮጵያ ኤርፖርት ሆና ነው እንደውም ላይፍ ቀጥታ ስርጭት የገባችው ማለት ነው። እና የስራ ሞራላችሁ እውነት ለመናገር ደስ ይላል። ማዳም ቤት የሰራችሁን ብር ሳታጠፉ ወደ ሁለተኛው ስራችሁ ስለገባችሁ ደስ ብሎኛል። ፋሲካዬ እውነት ለመናገር ደስ ብሎኛል። ምክንያቱም ማንም አረብ ሀገር በወር ውስጥ ኢትዮጵያ ውስጥ ገብታ ቶሎ ብላ ወደ ትዳር የገባች ሴት የለችም። አላየሁም። ምክንያቱም ከአመት ከሁለት አመት ከስድስት ወር በኋላ ነው። ምክንያቱም ራሴን ፈታ ላድርግ፣ ራሴን ማዝናናት እፈልጋለሁ፣ ከራሴ ጋር መሆን እፈልጋለሁ፣ ከቤተሰብ ጋር መሆን እፈልጋለሁ ነው የሚሉት ነው የምንለው። ልክ ነው። እኔም ከአመት ከምናምን በኋላ ነው ሁለት አመት ላይ ነው ማርገዝ የጀመርኩት። ሁለት አመት ሊሞላኝ አካባቢ እርጉዝ ነበርኩ። ሰው ልክ ሶስተኛው እና አይኔስ ደስ ይላል። ምን ለምናገር ደስ ብሎኛል። እንኳን ለዚህ አበቃሽ፣ መልካም ትዳር፣ መልካም ሁሉ መኝልሻለሁ ለማለት ነው ዛሬ የመጣሁት ማለት ነው። የተንቢው መንገዴ ቀጥይበት አንቺም፣ ምክንያቱም ያንቺን ደግሞ እንጠብቃለን። የሌሎቻችሁም እናንተም አገራችሁ ገብታችሁ ቶሎ ብላችሁ ወደ ትዳር አለም እንድትገቡ ምክሬ ነው። ትዳር ደስ ይላል እውነት ለምናገር ከሆነ እንኳን ደስ አለሽ። ኤኒዌይስ ልላችሁ ነው። መልካም ቀንና መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ። በነገራችን ላይ ዘሌ ናፍቆኛል አላችሁ። ዘሌ ስራ ስለሄደ ነው እኔ ራሱ ካገኘሁት በጣም እንግዲህ ከሁለት ቀን ወይም ደግሞ ሁለት ቀን ወይ ዛሬ ወይ ነገ ስለሚመጣ የዛ ሰዓት እንገናኛለን ማለት ነው። ሁሉም ዩቲዩበሮች እዚህ ጋር አሉ። ነው እየቀረጸ ነው። መግባት ይቻላል? አረ ምንድን ነው? አረ ሙዳት ያዙብናል። እኔ ጋር ለምን ሰርፕራይዝ ታደርጋለህ? ተፈደሪ ተፈደሪ። እስካሁን እየጠበቅናት ነው። ሙሽራው አልገባም ብላለች። አዎ ሙሽሪት፣ ሙሽሮች ማሬ እያለቀሰች ነው። እንግዲህ ተከታተላት። ሁላችሁም እንኳን ደስ አለሽ፣ አልፍ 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 መብሩክ በሏት። እሺ ሁላችሁም አልፍ መብሩክ። በዚሁም ይህ እዚህ ጋር የሚባለ ሰርፕራይዝ ነው። ይሄ የፋሲካ ውዱ ባለቤቷ ነስሩ ይባላል ማለት ነው። እዚህ ጋር ደግሞ ለም ያለች እንደዚህ አይነት ሰርፕራይዝ ነው ማለት ነው። እኔ አንቺን አያርገኝ። ያው ቤቱ ያው ዲኮሩ እያሳየናችሁ ነበረ መጀመሪያ። በእንደዚህ አይነት ሁኔታ ነው ዝግጅቱ ይሄ ይመስላል። ይሄ የነስሩ ጓደኛ ነው። አንድ ጊዜ ላውራኒ እያለቀሰች ነው። ፋሲ እስኪ ተናገሪ። ነይ ቻናልሽ ነው ተናገሪ። ምን ተሰምተሻል? እንዴ
ምን ተሰምተሻል ተናገሪ ወንበር የለም እንዴ አንቺ ማን ይያረገሽ ወጪ ማዲገን አንተራስ ሰው ማን ኦኬ የቱ ጋር ልቀመጥ አንደን እንደኔ አለኛውን አፈንዳው ማን ነው የሚችል እኮ ይሄ ማን ነው የሚችል እስኪ አፈንዱት አፈንዳው ለምዳ አለ ኦኬ አዙረሽ እንደውን ተንዳት ባይ ትሽወልሽ እንትዳይልብሽ ወደ እነሱ እኮ ነው የምታደርጊው። አውቃለሁ። ሌላ ታሪክ ውስጥ አስገብተናለች የተን ድሮም ፎም ሊሆን መምጣት ይላል። ማሻአላ ተባረክ ረህም እንዳገላብጪው ያልኩሽ የሚፈረዳው ለሚ አባላሽተዋለች ወደ ላይ የነበረው ወደ ታች ነው እንትን የፈረዳችው ባረካላሁ ለኩም እሺ እዚህ ጋር እስቲ ላሳያችሁ ማለት ነው እዚህ ጋር ሚለው አልፍ ማብሩክ ፊርዶስ እና ነስሩ ከወሎ ዩቲዩበሮች የተዘጋጀላት ነው እዚህ ጋር ደግሞ ባረካላሁ ለኩም ወበረካለኩም ወጀማ በይነኩም ፊል ኸይር ኤን ኤንድ ኤፍ ነው ሚለው ከወሎ ዩቲዩበሮች የተዘጋጀላት ነው ለፋሲካ ቲዩብ ማለት ነው ያውሳ አጣቀም ነበር እስኪ ኬኩንም ላሳያችሁ አልፍ መብሩክ ፊርዶስ እና ነስሩ ከወሎ ዩቲዩበሮች ይላል ማለት ነው። እኔ ያማረ መሰለ እንግዲህ እስከዛሬ ስጠብቁት የነበረው የፋሲካ ፕሮግራም እንደዚህ ቀርቦላችኋል ማለት ነው። እስኪ ፋሲካ ቀናቤ ፋሲካ ፊርዶስ ቀናቤ በቃ ተስጨንቋት እስኪ ሁለት ካሜራ ሲገዛ እንደላችሁ ይበቃል አይደል ፊርዶስ እሺ ፍርድ ይሄ ራስ ስለሆነ ተናገር እሺ ምንድን ነው የተሰማሽ? የተሰማቸው ስሜት ነው። እናባጣቸው ነው። ይሄ በሰላ አ? ይሄ ባለጌ። እስኪ ተናገሪ የተሰማሽን። ዩቲዩበሩ ነው ሳይተሰማሽ ሳይተሰማሙሽ። ለደግም ማቀየታ። አረ ታሪ። በቃ ታቆም። ታቆም እንትና ትንሽ ይረጋጋል። ትነልከ። ታቆም ተነስተታ። ያ አላህ ሸንቀይ አንድ ለስ አይጨፈረም ማ እሺ አቁም በቃችሁ አንቺ አትናገሪም እንዴ ይሄ ኮንቺ ቻናል ነው በቃችሁ እንዴ ተናጋፋ አ ወነታ ወነቱ ነው ካሜራ አይሆን ትራሽ ነገር ነው አልፍ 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 መብሩክ ፋሲካ አልፍ መብሩክ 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 يا سلام عليك يا حبيب والله محمد الف مبروك نسرنا فردوس انكم دس علاچو انكم الله لذي قنا بقاچو انكم دس علاچو الله صالح بالنا مستي ارغاچو صالح لجوچن ميوفقاچو يالينا يا فاطمه غاوتش الله يرغلاچو ላይ ፍቀድ ይችላል ግን